ሰላም እንደምሰንብታችኋል ውድ ህይወት ቲቪ ተመልካቾቻችን ሳምንታችሁ እንዴት አለፈ በያዝነው ሳምንት በዜና ክፍላችን ወደ እናንተ ካደረስንላችሁ መረጃዎች አበይተርዕሰ ጉዳዮችን መርጠን ወደ እናንተ የምናደርስበት ዝግጅታችን ነው ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርገው ኒሮ ማንከሊል ከምላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ በኮንታ ልዩ አጥቢያ ቃለ ህይወት ቤተክርስቲያን 21 አንደኛው ሁለንተናዊ የልጆች አገልግሎት ማሰልጠኛ ማዕከል በአመያ መአከል ተከፍቷል መረጃውን ተከታትለን ተመልሰን እንገናኛለን በኮንታ ቃለ ህይወት ልዩ አጥቢያ ሁለንተናዊ የልጆች አገልግሎት ስልጠና ለሙሉ ጊዜ አገልጋዮች ና ለመሪዎች በስምንቱ ታዳጊ ህብረቶች ማለትም በባኬ ሳዳ ታዳጊ ህብረት በአመያ ታዳጊ ህብረት በሀንቻኖ ታዳጊ ህብረት በጪዳ ታዳጊ ህብረት በጫባራ ታዳጊ ህብረት በዳልባ ታዳጊ ህብረት በኦሺካ ታዳጊ ህብረት በኮይሻ ታዳጊ ህብረት መሰጠቱ ተገልጿል ስልጠናውን የሰጡት ከኢትዮጵያ ቃሪት ቤተ ክርስቲያን ዋና ጽፈት ቤት ሁለንተናዊ የልጆች አገልግሎት ዋና አስተባባሪ የሆኑት መጋቢ ማርቆስ አበብና የወንጌል ማህበርተኞች አገልግሎት ዋና አስተባባሪ መጋቢ ተክሉ ጋሻው ጋራ በጋራ በመሆን ነበር የልጆች አገልግሎት ስልጠናው የወሰዱት ለረጅም አመታት የአገልግሎት ልምድን ያካበቱ በኮንታ በስምንቱ ታዳጊ ህብረት ማዕከላት የተወጣጡ ተወካዮች መጋቢ ወርቁ ላሪሶ ወንጌላዊ ፈቃዱ ታፈሰ ወንጌላዊ አየለጣ ሰውና ታሪኩ ገታ እንዲሁም ወንድም አብርሃም ወዳሞ በታሪጫ ማካከል የግንዛቤ ማስጨበጫ ስልጠና የመጽሐፍ ክፍፍልም አድርገዋል ስልጠናው በልጆች ሁለንተናዊ እድገት ላይ ወሳኝ ምን ያለው ሲሆን ነገ ጤናማ ቤተ ክርስቲያንን ማግኘት ወንጌል ማስቀጠል የሚቻለው በልጆች ላይ ሲሰራ በወንጌል ማህበረተኝነት አደረጃጀት ማሳደግ እንደሆነ በስልጠናው መድረክ ላይ ተገልጿል በኮንታ ማዕከል 33 ተማሪዎች የአንድ ወር ስልጠና መርሃ ግብር አጠናቀው አገልግሎታቸውን መጀመራቸው ተገልጿል አዲስ ና አካባቢው ቀጠና የሴቶች ህብረት በሰበታ የቃለ ህይወት ህጻናት ማሳደጊያ ማዕከልን ጉብኝት አድርገዋል ይህንም መረጃ ተከታትለን ተመልሰን እንገናኛለን ናሴ 16 ቀን 2016 ዓ ም አዲስ አበባና አካባቢው ቀጠና የሴቶች ህብረት አስተባባሪዎች በሰበታ የቃለ ህይወት ህጻናት ማሳደጊያ ማዕከል ላይ ተከልለው የሚገኙ ወላጅ የሌላቸው ህጻናትን በስፍራው ተገኝተው ጎብኝተዋል አስተባባሪዎቹ ለአራተኛ ጊዜ ያደረጉት ጉብኝት እንደሆነ የተገለጸ ሲሆን ባለፈው አምሌ 15 ቀን 2015 ዓ ም እና ታሳስ 20 ቀን 2016 ዓ ለገና ባህል ከረ ጂ ድርጅት ጋር በመሆን ከአንድ ሚሊዮን ብር በላይ የሚያወጣ ስጦታ በማበርከት አብሮ የእግዚአብሔርን ቃል በማካፈልና ና ማዕድ በጋራ በመቁረስ ጥሩ መልካም ቤተሰባዊነትን መፍጠር ችለዋል ናሴ 16 ቀን በተደረገው ጉብኝት ልጆቹ ወላይ ስለሌላቸውና በአንድ ቦታ ተከልለው ስለሚኖሩ ሰው ይናፍቃሉ ፍቅር ይፈልጋሉ የተባለ ሲሆን ከየአጥቢያው የተሰበሰበው ልዩ ልዩ አልባሳትና ሌሎች እቃዎች በስጦታ መልክ ተበርክቶላቸዋል በዚህ አገልግሎት ዙሪያ ያሉ በጣም የተቸገሩ ወገኖች እንዲጠቀሙና ወንጌል እንዲሰሙ በር ከፍቷል የእንኳን ደናመጣችሁ መልእክት ፓስተር ተስፋዬ በማስተላለፍ ጸሎት አድርጓል የቀጠናው ስራ አስፈጻሚ ዋና ሰብሳቢ ወይዘሮ ማዕዛ ፈለቀ ሰላም ታቅርበው ልጆቹን አበረታተው የእናንተ ነገ ታላቅ ነው በማለት ቃል ለሚያካፍሉ መድረኩን ሰጥተዋል የእግዚአብሔርን ቃል መልእክት ከቆላሲያስ ምዕራፍ 2 ከቁጥር 1 እስከ 10 ን መነሻ በማድረግ ስር ሰዳችሁ በእርሱ ታነጹ በሚል ርዕስ በወይዘሮ የሮማን ወርቅ እንድሪያስ የቀጠናው ዋና አስተባባሪ ቀርቧል በመጨረሻም ከየብረቱ ተወክለው ከሄዶ እናቶችና ከቀጠናው ስራ አስፈጻሚዎች ጋር በመሆን በሁሉም ልጆች ላይ እጅ በመጫን የአደራ ጸሎት ተጸልዮ የፕሮግራሙ ፍጻሜ ሆኗል የኢትዮጵያ ቃለዩት ቤተ ክርስቲያን ሙያተኞች አገልግሎት ለጋስነት በተሰኘ ርዕስ ለሁለት ቀናት የተሰጠው ስልጠና መጠናቅቁም ተገልጿል መረጃውን ተከታተለን ተመልሰን እንገናኛለን ስልጠናው የኢትዮጵያ ቃለዊት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ከላይፊን አባንደንት ጋር ባለ አጋርነት የተዘጋጀ ሲሆን ከአዲስ አበባ ቀጠና ከአራቱም ምብረቶች የተውጣጡ 35 መጋቢዎች በስልጠናው ተካፍለዋል አሰልጣኞች ፓስተር ሮበርት ከኬንያ ላይፊን አባንደንት የስልጠና ፕሮግራም አስተባባሪና የሙያተኞች አገልግሎት አስተባባሪ የሆኑት ፓስተር ዮሴፍ በቀለ ሲሆኑ የለጋስነት ማዕከልና ለምንና እንዴትን ለግስ በሚሉ መሪ ሀሳቦችን አቅርበዋል በስልጠናው የነበራቸውን ቆይታ ለዝግጅት ክፍላችንም ገልጸዋል መጋቢ ዮሴፍ በቀለ ባላለው በኢትዮጵያ ቃል ህይወት ቤተክርስቲያን የሙያተኞች አገልግሎት አገር አቀፍ አስተባባሪ ነኝ ይህንን ልግስና የተሰኘ ስልጠና ላይፍ ኢን ከተባለ አጋር ድርጅት ጋር የኢትዮጵያ ቃል ህይወት ቤተክርስቲያን የሙያተኞች አገልግሎት ክፍል አጋር በመሆን የተዘጋጀ ስልጠና ነው ፓስተር ሮበርት የተባለ ሰው ከኬንያ መጥቶ ከኔጋር ጋር በጋራ በመሆን የሰጠነው ስልጠና ነው በዚህ ስልጠና ከአዲስ አበባ ቀጠና ከአራቱም ህብረቶች 3 ሰልጣኞች ተሳትፈዋል ስልጠናው ለሁለት ቀን የቆየ ስልጠና ነበረ ስልጠናው በዋናነት አራት መሰረታዊ ነገሮችን ሰባት ጠቃሚ የትኩረት መስኮችን የያዘ ነበረ በተለይም መስጠት ኢትዮጵያ ውስጥ አፍሪካ ውስጥ ልግስና በጣም የተለመደ ተግባር ነው ማለት አይቻልም ከሌሎች ጋር ስናነጻጽር በእርግጥ መስጠት ብቻ ሳይሆን ማግኘት ላይ መስራትም ላይ ክፍተት አለ ሁለቱ ክንፎች ማግኘትና መስጠት በሰው ልጅ የህይወት የዕለት ተዕለት ህይወት ውስጥ እግዚአብሔር እንድንከውናቸው ናቸው እንድንተገብራቸው ሕያው እንድናደርጋቸው እግዚአብሔር የሰጠን ሁለት በረከቶች ናቸው ማግኘትና መስጠት የኢትዮጵያ ቃለዊት ቤተ ክርስቲያን አለም አቀፍ ሚሶናዊን ወደ ግብጽ ልካለች መረጃውን ተከታትለን ተመልሰን እንገናኛለን ከዚህ በፊት ወደ አፍሪካ ኤስያ አህጉራት ድንበር ዘለል ሚሶናውያንን የላከችው የኢትዮጵያ ቃለዊት ቤተ ክርስቲያን አሁን ደግሞ ሚሶናዊ ዶክተር አበራ አየለንና ቤተሰቡን ወደ ግብጽ ልካለች ለሚሶናዊ አበራና ለቤተሰቡ በተደረገው የሸኝት ስነ ስርዓት ላይ የኢትዮጵያ ቃለዊት ቤተ ክርስቲያን ምክትል ፕሬዝደንት ዶክተር ስምዖን ሄሊሶ ና ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ ጸሎት አድርገዋል በዕለቱ አጠር ያለ መልእክት ያስተላልፈው ሚሶናዊ ዶክተር አበራ አየለ ቻይናን ጨምሮ በምስራቁ አለም ፍሬያማ አገልግሎት እንዲያበረከት የረዳው ጌታ በሰሜን አፍሪካ ግብፅን ተመሳሳይ ስኬት እንደሚያጎናጽፈው ያለውን ሙሉ እምነት ተናግሮ ከሀገሪቱ ባህልና ቋንቋ ጋር ፈጥሩ ለማዋሃድ እርሱና ቤተሰቡ የልብ ዝግጅት ማድረጋቸውንም አያይዞ ተናግሯል በዚህ የድንበር ዘለል ሚሶናዊነት አገልግሎት የቤተሰብ ሽኝት መርሃ ግብር ላይ የተገኙ ወገኖች የሚሶናዊ ዶክተር አበራ አየለን ቤተሰብን ጨምሮ የኢትዮጵያ ቃሎት ቤተ ክርስቲያንና ሌሎች ላኪ ቤተ ክርስቲያናት በውጭ ሀገራት ላሰማራቻቸው ሚሶናውያን ጸሎት እንዲያደርጉም ጥሪ አቅርበዋል ዶክተር አበራና ቤተሰቡ ይህን እድል የሰጣቸውን የኢትዮጵያ ቃላዊት ቤተ ክርስቲያን ያመሰገኑ ሲሆን የተጣለባቸውን የታላቁን ተልኮ አደራ በአግባቡ ለመወጣት ተግተው እንደሚሰሩም ቃል ገብተዋል የሽንሽቾ ቁጥር ሁለት ቃለ አጥቢያ ቤተ ክርስቲያን ለአለም አቀፍ ሚስዮናዊ አገልግሎት የሚውል ሁለት ነጥብ ሶስት ሚሊዮን ብር ቃል ገብታለች መረጃውን ተከታትለን ተመልሰን እንገናኛለን አስራ ሶስት የሙሉ ጊዜ መጋቢያንና ዘጠኝ ባህል ዘለላ አገልጋዮች ያሏት የሽንሽቾ አጥቢያ ቃሌዮት ቤተ ክርስቲያን በወንጌል ስርጭት ዘርፍ ከፍተኛ እንቅስቃሴ በማድረግ ላይ እንደምትገኝ ታውቋል ቤተ ክርስቲያኒቱ ባለፈው ሐምሌ ወር ሁለት ነጥብ ብር ለድንበር ዘለሉ የሚስዮን አገልግሎት ለማበርከት ቃል የገባይ ሲሆን በወቅቱ 110 ሺህ ብሩን በካሽ አስረክባ ነበር ከዚህ በተጨማሪ ምዕመናንን ለወንጌል ስርጭት አገልግሎት በማንቀሳቀስ በአገር ውስጥ ከፍተኛ እንቅስቃሴ በማድረግ ላይ የምትገኘው አጥቢያይቱ ባለፈው ወር 26 ወጣቶችን ወደ አዲስ አበባ ዙሪያ በመላክ በሱሉልታ አካባቢ ተንቀሳቅሰው የክርስቶስን ወንጌል ለአካባቢው ማህበረሰብ እንዲያውጁ አድርጋለች አጥቢያይቱ በአሁኑ ወቅት ደረጃውን የጠበቀ የአምልኮ አዳራሽ በመገንባት ላይ እንደምትገኝም ታውቋል የኢትዮጵያ ቃለዩት ቤተ ክርስቲያን ሁለንተናዊ የልጆች አገልግሎት ክፍል በአዲስ አበባ አካባቢዋ ለሚገኙ የቤተ ክርስቲያን መሪዎችና አገልጋዮች ስልጠና ሰጥቷል ይህንም መረጃ ተከታትለን ተመልሰን እንገናኛለን የኢትዮጵያ ቃለዊት ቤተ ክርስቲያን የልጆች አገልግሎት ክፍል በአዲስ አበባና አካባቢው ለሚገኙ የቤተ ክርስቲያን ህብረትና የአጥቢያ መሪዎች አገልጋዮች ስለ ሁለንተናዊ የልጆች አገልግሎት አደረጃጀት አስፈላጊነት በዋናው ጽፈት ቤት የተዘጋጀ የግንዛቤ ማስጨበጫ ስልጠና ተሰጥቷል የግንዛቤ ማስጨበጫ ስልጠናውን የሰጡት ፓስተር ማርቆስ አበበ እና አቶ ሽፈራው ወልደ ሚካኤልም ናቸው በምርሃ ግብሩ ላይ በ2017 ዓ.ም ተመረጠ በክፍሉ ሊሰሩ የታሰቡ ስራዎች ላይና የነገ የቤተ ክርስቲያን ሀገር ተረካቢ ትውልድን ለማዘጋጀት በቀጣይ አቅጣጫ ላይ ትኩረት ያደረገ ውይይትም ተደርጓል። በሚቀጥሉ አስር ቀናት ከመደበኛ በላይ የሆነ የዝናብ መጠን ይጠበቃል ሲል የኢትዮጵያ ሜቶሮሎጂ ኢንስቲትዩት አሳስቧል መረጃ ተከታትለን ተመልሰን እንገናኛለን። በአሁኑ ሰዓት በአገሪቱ እየታየ ባለው የአየር ንብረት ለውጥ አማካኝነት ብዙዎችን ለስጋት አለፍ ሲል ደግሞ ለንብረት ጉዳት እንደዳረጋቸው ይታወቃል ይህ በእንዲህ እንዳለ የኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ቅድመ ማስጠንቀቂያ ዘርፍ ምክትል ዋና ዳይሬክተር ዶክተር አስማማው ተሾመ ባለፉት አስር ቀናት የክረምት ዝናብ ተጠቃሚ መሆን በቻሉ አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ ስርጭት ተከስቶ እንደነበር አስታውሰው በሚቀጥለው አስር ቀናት ግን ከደቡ ባዊ እንድና ከአትላንቲክ ውቅያኖስ በኩል እየታየ ባለው እርጥበት አማካኝነት ከመጠን በላይ የሆነ የዝናብ መጠን ሊከሰት ይችላል ብለዋል ዳይሬክተሩ አያይዘውም በአገሪቱ ለጎርፍ ተጋላጭ የሆኑ አካባቢዎችን መለየታቸውን ገልጸው ቅስበታዊ የሆነ የጎርፍ አደጋ ሊከሰት እንደሚችል ነው የተናገሩት መረጃው የኢትዮጵያ ሜትሮሎጂ ኢንስቲትዩት ከመናሪያ ሬዲዮ 991 ባደረጉት ቆይታ የተወሰደ ነው ውድ ተመልካቾቻችን ከውጭ አግኝተን ወደ እናንተ ካደረስንላችሁ መረጃዎች መካከል በኡጋንዳ አንድ ወንጌላዊ በሳይፍ መገደሉ ተገልጿል ይህንም መረጃ ተከታትለን ተመልሰን እንገናኛለን በናይሮቢ ኬንያ በኡጋንዳ ሙስሊም ጽንፈኞች አንድ ወንጌላዊን ገድለውታል ሲሉ ምንጮች ገልጸዋል አጥቂዎቹ በናሴ ወር ሴባካንኪ የተባለ ወንጌላን በብስክሌት ወደ ሀገሩ ታንዛኒያ መንደር ሲመለስ ጽንፈኞቹም እንዳጠቁት ተናግረዋል በሰኔና ሐምሌ ወር ላይ ሙስሊም ጽንፈኞች ለሴባካንኪ የማስፈራሪያ መልእክቶችን ልከውም ነበር ከዚህም መካከል አንዱ እንዲ የሚል ነው መስበካችሁን ማቆም አለባችሁ እንዲሁም ሙስሊም ወገኖቻችንን ወደ ክርስትና መለወጥ አትችሉም ካልሆነ ደግሞ በቅርቡኛ ልንገላችሁ እንመጣለን በማለት የላኩትን የማች ባለቤት የሆነችው ናማሉካ ሴባካንኪ ተናግራለች በሞተር ሳይክል ሴባ ካንኪ ወደ መኖሪያ ቤቱን በመሄድ ላይ ሳለ ከቀኑ ስድስት ሰዓት አካያ ላይ ረጅም የሶማሊያ ሰይፍ በያዙ ጽንፈኞች በአንገቱና ጀርባውም ላይ ተመጥቷል ተብሏል እንዲሁም ወድቆ ሳለ ጭንቅላቱ ላይ በሌላ ሰይፍም ተቆርጧል የአካባቢ ነዋሪ የሆነው ንኮምባ ጊዜያችሁ መጥቷል እናም አምላካችሁ ያድናችኋል አጥብቃችሁ ጸልዩ ከሞት በኋላ ኢየሱስ ስለሰጠው ሕይወት ሰዎችን አበረታቱ በማለት መልእክቱን አስተላልፏል ሲል ክርስቲያን ፖስት ዘግቧል መረጃውን ከክርስቲያን ፖስት አገኘ ነው እስራኤል የክፉ ቀን መሸሸጊያ በማለት ሻባክ ብላይ ሰየመችው ከመሬት በታች ያለ ቤት አገልግሎት እየሰጠ ነው ተብሏል ይህንም መረጃ ተከታትለን ተመልሰ እንገናኛለን በመሃል ኢየሩሳሌም ተራራዎች ላይ መሰራቱ የተነገረለት የምድር ውስጥ መሸሸጊያ በኮሮና ቫይረስ ወረርሽኝ ወቅት ጥቅም ላይ ውሎ ነበር እስራኤል በጋዛ ጦርነት ከጀመረች በኋላም ወታደራዊና የሲቪል መሪዎቿን በሐማስ በኢዝቦላ ወይም ኢራን ኢላማ ሊሆን ይችላል በሚል ወደ ክፉ ቀን መሸሸጊያ እንዲገቡ ማድርጓ ተገልጿል መረጃውን ከአዲስ ሪፖርት አገኘ ነው ውድ ተመልካቾቻችን ለዕለቱ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ ኢስቶኒያ እስር ቤቶቿን በማከራየት ገቢ ለማግኘት ማቀዷን አስታውቃለች ይህን መረጃ ተከታትለን ተመልሰ እንገናኛለን ለሀገሪቱ ካቢኔ የቀረበው እቅድ ከጸደቀ በአመት እስከ 335 ሚሊዮን ዶላር ገቢ ያስገኛልም ተብሏል ብሪታንያ ና ሲውዲን የኢንስቶኒያን እስር ቤቶች ለመከራየት አስቀድመው ጥያቄ ያቅርበዋል የሀገሪቱ ፍትህ ሚኒስቴር ባወጣው መረጃ የእስር ቤቶች መጨናነቅ ላለባቸው ሀገራት እስር ቤቶችን ለማከራየት የሚያስቸረቅ ቅ ለመንግስት ካቢኔም ቀርቧል የፍትህ ሚኒስቴሯ ሊሳ ካኮስታ በመላው አውሮፓ ወንጀል በከፍተኛ ሁኔታ ሲጨምር ዝቅተኛ የወንጀል ምጣኔ ከሚገኝባቸው ጥቂት የቀጠናው ሀገራት መካከል ኢስቶኒያ አንዷናትም ብለዋል የአንድ ነጥብ ሶስት ሚሊየን ህዝብ ባለቤት የሆነችው ሀገር ሶስት ሺህ የሚጠጉ የእስር ቤቶች አልጋዎች በተዘጉ እስር ቤቶች ውስጥ እንደሚገኙ የተገለጸ ሲሆን በአጠቃላይ ከሚገኝ እስር ቤቶች ውስጥ ሀምሳ በመቶዎቹ ብቻ አስረኞች እንደሚገኙባቸውም ተነግሯል የፍትህ ሚኒስቴሯ ካኮስታ ዝቅተኛ የወንጀል ምጣኔ ካለባቸው ሀገራት መካከል አንዷ የሆነችው ኖርዌ ከአመታት በፊት እስር ቤቶቿን ለውጭ ሀገራት ታሳሪዎች ማከራዩቷን ገልጸው በተመሳሳይ ዴንማርክ 3 መቶ እስረኞችን ለመቀበል ዝግጁ መሆኗን እንዳስታወቀችም ተናግረዋል ለካቢኔ የቀረበው እቅድ ከጸደቀ ሀገሪቱን እየፈተነ ለሚገኘው የበጀት እጥረት እኙህ መፍትሄ ሊሆን እንደሚችል የሚጠበቃል ተብሏል መረጃውን ከአላይና መሀሪ ካገኘ ነው ውድ ተመልካቾቻችን የያዝንላችሁ መረጃዎች ይህን ይመስሉ ነበር መረጃዎቹን በመምራት ከእናንተ ጋር ቆይታ ያደረግኩት ኔሮማን ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ